ملاشنا مسواتو الله كذارمو بباهريو ملاشنا ولنا ملاشنا دكمو تيولوجينا دوكسولوجي بلان اللي تمارنو ناقا تاستاو سالاتشو ريفليشن سينور كل كيزي لريفليشنو يميسات ريسبونس ماملكو بلان إيه خليلنا ريفليشن لاي وي مقلت لاي يالكرومة ملاشن كله أملكونه لمالك توتالي I did. للموسيقى يمسك أملاش كهون عملكو للموسيقى ملاش كبتوش بيشتغل لاموش بأوروبا عاد كلاسيك الموسيقى سكبت الله شو وتتاجوني لكان ده تكلم لا وقت ملاش تكلم أنا كلاري متنو دوروش جاز موسيقى سكبت الله شو بجاز موسيقى يبل لا تبيشون كلاري سنتورو ساينس አረጋግጣለሁ ስለዚህ ዶሮ እርባታ የሚያስብ ሰው ካለ ጃዝ ሙዚቃ ወይ በዛው እንዲያስብ እጽዋት ወደዚህ በኩል የፈኩ አበቦች ሙዚቃ በዚህ በኩል ሲከፈት በተወሰኑ ረጅም ሰዓታት ላይ ወደዚህ ዞረው ተገኝተዋል ይሄ ሚስተር ምን ሆነ አናቀ አየሩ ላይ የሚፈጠረው ነገር ምን ሆነ ሙዚቃ አናቀ ለዛ ነው ፕሌቶ ሲናገር ሙዚክ ጊቭስ ሶል ቱ ዘ ማይንድ ዊንግስ ቱ ዘ ማይንድ እንደገና ደግሞ ፍላይት ቱ ኢማጂኔሽን እናምን አለና ሶል ቱ ዘ ዩኒቨርስ አለ ለዩኒቨርስ ራሱ ህይወትን ይሰጣል የሚል ፍልስፍና ተፈላስፏል ፕሌቶ ይሄ ምን ለማለት ነው ይሄ ሙዚቃ ለመናገር ሳይሆን ይሄንን ያወራው ለሙዚቃ ምላሽ መስጠት ከሆነ አምልኮ ማንኛውም እንስሳት ይሰጣል የዚህ ለኛ ሙዚቃ ናቹራል ነው ዘፈንም ራሱ ሰይጣ እግራችን እንደዚህ እንደዚህ ይላል ፈርተን በኢየሱስ ስም እንላለን እንጂ ታክሲ ውስጥ ራሱ እኮ ዘፈን ሲሰማ ባልቆመ ባልቆመ እያለ ነው ውስጣችን እንዴ በተሳሳት ሆነ ግን ያው ጌታ በኢየሱስ ስም ዘፈን መንፈስ ያው ነው ደግሞ እንኮነናለን ምናምን ዘፈን ሲሰማ ግን ደስ ደስ ይላል ዘፈን ስለሚያስጠላ ነው እንዴ ማንሰማው እንደዚህ እኮ ዘፈን የማንሰማው ስለሚያስጠላ አይደለም ዘፈን የማንሰማው ውስጡ ያለው መልእክት ይመስላል ቅዱሳይ ስለሆነ ስለማይጠቅመን ነው እንጂ ሙዚቃው ቅንብሩ ምናምን እኮ ይመስላል በቴሌቪዥን ሲሆን እንደውም ፈቃዳችን ላይሰንስ የተሰጠን ያህል በቴሌቪዥን የምንሰማው ምንማ ድሮ ቴሌቪዥን ላይ ዘፈን ሲመጣ ይዘጋ ነበር የድሮ ክርስቲያን እንደዛ ነው ያለው ዘንድሮ ደግሞ ድምፅ ይጨምራል የድሮና የዘንድሮ ልዩነቱ ምን ልላችሁ ፈልጌ ነው ሙዚቃ ከሆነ ዘፈንም እንኳን ሰውን ያስደስታል መዝሙር ዜማውና ግጥሙ አይደለም እኛ ይምር ያስደስታልና ከእግዚአብሔር ጋር ያገናኝ ይከብ በውስጡ የሚተላለፈው መልእክት በውስጡ የሚተላለፈው መንፈስ ነው ጭብጡ የሚለው ነገር ላይ እንቆማለን ዛሬ ሁለት ክፍል ሁለት እንቀጥላለን ክፍል ሁለት ስንቀጥል ምን ብለን ነው ይሽላችሁ የመጣሁት ዛሬ ወደ ውዳሴና ወደ ተጨባጭ የአምልኮ መገለጫ የዝማሪ ጉዳዮች ላይ ትንሽ ከማውራታችን በፊት ዛሬ ለምናቆም ሰግዳለን ረስር ያምልኮ መልክና ያምልኮ ኃይል በሚል እንመንቀፈለው የዛሬው ክፍላችን ያምልኮ መልክ እና ያምልኮ ኃይል እዚህ ጉዳይ ላይ በጣም ወሳኝ የሆነ ነገር እንድንካፈል ፈልጋለሁ ዛሬ የመጽሐፍ ቅዱስ ክፍላችን ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 እስከ 5 ያለው ይሆናል ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 እስከ 5 ያለው እንደዚህ ነው የሚለው ያ ክፍል ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይወቅ ሰዎች ራሳቸውን የሚወዱ ይሆናሉና ገንዘብን የሚወዱ ትምክተኞች ትዕቢተኞች ተሳዳቢዎች ለወላጆቻቸው የማይታዘዙ የማያመሰግኑ ቅድስና የሌላቸው ፍቅር የሌላቸው እርቅን የማይሰሙ ሀቤተኞች ራሳቸውን የማይገዙ ጨካኞች መልካም የሆነውን የማይወዱ ከዳተኞች ችኩሎች በትዕቢት የተነፉ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ ይልና የአምልኮት መልክ አላቸው ኃይልን ግን ክደዋል ከእነዚህ ደግሞ ራቅ ይላል ዋና የማተኩረው
ملك አላቸው ኃይሉ ግን ክዷል የሚለው ጉዳይ ላይ ነው ይሄንን ክፍል ከማብራራቴ በፊት ነገርየው የጢሞቴዎስ መልእክት እንዳለ እንደምታውቁት ጳውሎስ ለሁለተኛ ጊዜ በሮም እስር ቤት በታሰረበት ጊዜ ሁለት ሶስት ደብዳቤዎችን እንደላከ ይነገራል በ60 እስከ 64 ዓመተ ምህረት ባለው 62 63 64 አካባቢ እንደሆነ ይገመታል ወንድ ለመንፈሳዊ ልጅ ለጢሞቴዎስ ኤፌሶን ላይ ለሚገኘው ለጢሞቴዎስ እሱ ከሮም እስር ቤት ለሁለተኛ ከታሰረበት የጻፈው ደብዳቤ ነው አንደኛ ጢሞቴዎስ ሁለተኛ ጢሞቴዎስና ቲቶ ሶስቱ ደብዳቤዎች በዛ ጊዜ የተጻፈ እንደሆኑ ይነገራል ጢሞቴዎስ በኤፌሶን ቁጭ ብሎ እንግዲህ ኤፌሶን ላይ ያሉ ሰዎች ባህሪ እንዲህ አይነት ነገሮች እንዳሉት ጳውሎስ ሰምቶ ይመስላል ይሄን ደብዳቤ ማስጠንቀቂያ ጨምሮ የጻፈው መንፈሳዊ ልጅ ስለሆነ ከዚህ ነገር እንዲጠበቅ ከጻፋቸው ነገሮች ወሳኝ የሆነውን አንድ አረፍተ ነገር አስቀምጧል በጣም የሚገርም ነው መልክ አላቸው ኃይሉ ግን ክዷል ይሄ ዛሬ ለኛ በጣም የሚያስተምረን ነገር አለ ይሄንን ቃል እንግሊዝኛው ምን ብሎ ነው የሚያስቀምጠው having the form of godliness ይላል having a form of godliness but denying his power የለክ having a form of godliness ማለት ያምልኮት ማለት እግዚአብሔርን የሚወዱ የሚያመልኩ እግዚአብሔራዊ godliness የእግዚአብሔር ይመስላል form አላቸው but denying his power ይላል ፎርም የምትለዋን ነገር ፎርም የምትለዋን ነገር በግሪክ ደግሞ ስትመለከቱ ምን ይላል ሞርፎሲን ይሏል ሞርፎሲን ማለት ምን ማለት ነው ኤክስተርናል አፒራንስ አርት ቢዩቲ ማለት ነው ሞርፎሲን ማለት ውጫዊ ውበት ውጫዊ ቅርጽ ለምሳሌ በቤት ዲዛይን በምንወስድበት ጊዜ አርክቴክቸር ላይ ሁለት ወሳኝ ነገሮች አሉ። ሶስት ናቸው ሶስተኛው አስፈልግም ለአሁን ማለት ነው ግን ሶስት ኤፍ ናቸው። ሁለቱ ግን በጣም መሰረታዊ ናቸው። ፎርም ኤንድ ፋንክሽን ይባላል። ፎርም ኤንድ ፋንክሽን ሶስተኛው ኤፍ ፊርምነስ ነው። ፊርምነስ ማለት ቤቱ የቆመበት አቋቋም በውስጡ ያለው ብረት ጥንካሬውን በተመለከተ ፊርም ነው ወይ የሚለው ነው። ፎርም ማለት ደግሞ ውጫዊ የሚታየው ውበቱ ቅርጹ ቀለሙ መስኮቱ ቅርጽ የጣሪያው ቅርጽ እነዚህ ነገሮች የቤቱ ምን ይባላሉ ፎርም ይባላል እሺ የቤቱ ደግሞ ፋንክሽን ይባላል ምን ነው የሚሰጠው አገልግሎት አሁን ይሄን አደራጅ ስንመለከት ሰዎች ተሰብስበው የእግዚአብሔር ቃል ይሰማሉ ለምን አመልክቶ ይዘምራሉ ፋንክሽን ነው ከውጭ ሲታይ በውስጥም ሲታይ ከመጋረጃ ጀምሮ ከጣራው ቅርጽ ጀምሮ ደግሞ ስለ ቅርጹ ታስቧል ዝም ብሎ የሆነ ፕሌን ነገር አልተደረገም ፎርሙ ደግሞ ስለ ውበት ሲታይ ስለ ማማሩ ነፍሳችንን ስለማስደሰቱ ቤት ይታሰብበታል ይገርማችኋል እንደዚህ አይነት አዳራሽ ብቻ ሳይሆን ሌሎች በጣም ተፈላስፈው መኖሪያ ቤታቸውን የሚሰሩ ሰዎችን ስትመለከቱ አንገታችሁ እስኪጠመዘዝ መታያቸው ቤቶች አሉ አንዳንድ ቤት ደግሞ መኖሩንም ከናካቴው ማታቋቸው ቤቶች አሉ ሰፈር ላይ ምስኪን ቤቶች ማለትም አርክቴክቸራል ጥበብ የሌለባቸው መኖሪያ ለመሆናቸውን አታዩ ኖቲስ አታረጓቸው አርክቴክቸራል ጥበብ ያለባቸው ደግሞ በያለፋችሁ ጊዜ ታያቸዋላችሁ ማለት ፎርሙ አትራክት ስለሚያደርግ ዋት ኢዝ ዘ ፋንክሽን ኦፍ ፎርም ፎርም ራሱ አገልግሎቱ ምንድን ነው ሲባል መስህብ ነው ውበት ነው ኮንቪንስ ማድረግ ነው ነፍስ የነፍስ ናት ሁልጊዜ ውበት የነፍስ ናት በነገራችን ላይ ፋይዳ ምንድን ነው ደግሞ ፋንክሽን ደግሞ የስጋ ነው ዩቲሊቲ ይባላል አንዳንድ ጊዜ ቤቶች በምንሰራበት ጊዜ በዚህ ጊዜ እኔ የማዝነበት ነገር እንግዲህ ባክግራውንድ ላይ ትንሽ የአርክቴክቸራል ነገር ስላለ በዲዛይን መስራት አንወድም ቤት አናጺ አመተን እዚህ ጋር እንደነቆም እዚህ ጋር ትክፍል አጣያለ ነው እንጂ ወረቀት ላይ የተሰራ በደንብ አስበንበት መስራት ስለማንወድ አንዳንድ ጊዜ ፋንክሽኑ በጣም የተዛባ ቤት ይሰራል ላይክ ኪችን እንሰራና ኪችኑ ከሳሎን ጋር ለመሄድ በጃንጥላ ዝናብ እየዘነበ ምናምን የሚኬድበት አይነት ነገር ወይ ደግሞ ከመኝታ ክፍል ሽንት ቤት ለመሄድ ባጃጅ ተከራይተን የምንሄድበት በጣም አራርቀን ኮሌክሽን ኦፍ ሩምስ ብቻ ፋንክሽኑ ምን ሲሆን ማለት ነው ከውጭ ግን ሲታይ ቤቱ ቢዩቲ ይኖረዋል በቃ የሚያምር ሊሆን ይችላል አንድ ጊዜ ዩኒቨርሲቲ እየተማርን እያለ
እኔ ነኝ አይ ነኝ ራስ ነው ያለው እኔም ሌላ ተፈሰርቻ ነው ግን ዲዛይኑ ሲሰራ የቤቱ ዲዛይን ላይ በር የለው መግቢያ የለው ቤቱ ዲዛይኑ ላይ መግቢያ የለው በጣም ያምራል በጣም ብዙ ነገሮችን አርቲኩሌት አድርጎ ሬንደር አድርጎ ምናምን ሰርቶ ሊሆን ይችላል ይሄ ቤት ግን ሲሰራ በኮዱ መሰረት ከተሰራ ምንም አይነት መግቢያ ወደ ቤቱ መግቢያ የለውም ተዘግቷል አይ ቲንክ ማለት ፓርኪንግ መሰለኝ መኪና ውስጥ አስገብቶ አሽሙበታል እና አርክቴክቱ አስተማሪነቱ መጀመሪያ የጠየቀው ይሄ ፓርኪንግ ነው ወዴት በየት ነው የሚገባው ሲለው ደነገጠ በር የለውም ፋንክሽናል አይደለም አያችሁ አንዳንድ ነገር እንደዛ ነው ፎርሙ ያምራል ፋንክሽኑ ዜሮ ሙዚቃችንም አምልኳችንም እንደዛ ሊሆን አይገባውም ያምራል ዜማው ያምራል ግጥሙ ፋንክሽን ውስጡ ላይ ሰብስታንስ ነው አስገባ ኤኒዌይ እዚ ቦታ ላይ የተጠቀሱት ነገሮች ግን በፎርምና በፓወር ወይም ፋንክሽን በመልክና በኃይል የተቀመጡት ነገሮች ይገርማቸዋል ከላይ የተቀመጡት ወሳኝ ሐሳቦች ናቸው አንድ ምሳሌ ለምሳሌ ሰዎቹ በመጨረሻ ዘመን ካሉ ሰዎች ይሄ መልክ ብቻ የሚወዱ ሞርፎሲን ላይ የሚያተኩሩ ምንድናቸው ይላል ለምሳሌ ቅድስና የሌላቸው ይላል ቅድስና የላቸው ግን ቅዱሳን ይመስላሉ በጣም ቅዱስ ይመስላሉ የቅድስና ፎርሙ አላቸው ከመጽሐፍ ቅዱስ አያያዝ ጀምሮ ከአለባበስ ጀምሮ ከጥምጣሙ ጀምሮ ክብር ለጌታ ይሁን ሃሌሉያ ወንድሜ እንደምን አለ ሲሉ ከሰማይ የወረዱ መልአክ ይመስላሉ እንትኑን ይችሉታል ድራማውን መጫወት ይችላሉ ቤተ ክርስቲያን ሲመጡ በጣም ይኮንኗቸዋል ባለሚያደርጉት ነገር ሁሉ ግን ውስጣቸው እግዚአብሔርን የሚፈራና የምር የተቀደሰው ለምሳሌ ፍቅር የሌላቸው ይላል ፍቅር የሌላቸው ነገር ግን የሚወዱ ፍቅር ብቻ የተሞሉ ፍቅር የሚመስሉ ፍቅር የሌላቸው ሲያቆላምጡ ሶስት አራት ዙር ስምህን የሚጠበጥሩ ወይ ማቆላመጥ ለምሳሌ ሰናይት ከሆነ ሰንይዬ ወይ ሰለሞን ከሆነ ማለት ሰሌ ተቆላምጣል ሰልዬ ሁለተኛ ዙር ተቀላምጣል ሰልትዬ ከሆነ ደግሞ ሶስተኛ እና መልክ አላቸው ማለት ቁልምጫ ፎርም ነው እንትናዬ ይሉሃል ፈገግታቸው አስተቃቀፋቸው በተጨባጭ የህይወት ጉዳይ ላይ ካላቸው በማካፈልም ሆነ ፍቅርን በትክክል በመግለጽ በደልህን ይቅር በማለት በተለያየ ፍቅር የሚገለጥባቸው አይደለ ፍቅር የኃጢአትን ብዛት ይሸፍናል ፍቅር አይቀናም ፍቅር ራሱን አይፈልግም ፍቅር ቸርነት ያደርጋል እነዚህ ነገሮች የለባቸው ስለዚህ መልክ አላቸው ኃይሉን ክደዋል ማለት ሁሉም ላይ ለምሳሌ የማያመሰግኑ ይላል የማያመሰግኑ ማለት መልክ አላቸው ማለት የሚያመሰግኑ ይመስላሉ አኮሃናቸው አመሰግናለሁ አመሰግናለሁ ያዙኝ ልቀቁኝ ብለው መደቅ ላይ ምስጋናን ሲያጦዙ በጣም አመስጋኝ ይመስላሉ ከበር እንደወጡ እግዚአብሔር እንደው ከጓደኞቼ ሁሉ ወደኋላ አስቀርቶኝ እኔ ምን አድርጎልኝ ያቃል ብሎ ያጎረመርማሉ ውስጣቸው ምስጋና የለም የምስጋና ድራማ አለ በጣም የማወራው ነገር አደገኛና ይህን ዘመን በጣም እንድናስተውል የሚያደርግ ነው ያልሆነው ነገር ነው የምንጫወተው ብዙ ጊዜ ገጸ ባህሪ ተሰጥቶን ስክሪፕት ተጽፎ ተውኔት ተጽፎ የተሰጠ ያህል ነው አምልኮ መሪ ብለን ገጸባህሪ ምን ጫወተው በቃ እሚደረጉ የሚሸመደዱ ነገሮች አሉ እነሱን እየሸመደዳቸው አለ ከዛ አፕ ላይ እናረጋለን መድረክ ላይ መተን በጣም እግዚአብሔር ማስተዋል ይስጠን በነገራችን ላይ ሞርፎሲን የምትለዋን የግሪክን ቃል አንዳንድ መጽሐፎች ኮሜንተሪዎች ምናምን በምን እንደተረጎሙ በነገራችሁ ይገርማችኋል ለምሳሌ በምን ተረጎመ አንድ ጻፊ ሞተር የሌለው ምርጥ መኪና ቁልፍ ተሰጥቷችሁ ለምሳሌ V8 ወይም ምርጥ መኪና የምትሉት whatever ሄዳችሁ በር ከፍታችሁ ገብታችሁ ቁልፍ ለማስነሳ ስትሞክሩ ኳድሮም አይበራም ሞተርም አይነሳም ምንም አይነት ድምጽ የለውም እንዴ ምን ሆኗል እንዴዚህ እልል ተባለለት እንዴዚህ ተጨበጨበለት መኪና ብላችሁ የሞተሩን ኮፈን ስትከፍቱ ሞተር እንኳን ትልቅ ነገር ነው በቃ ሞተሪኖ የለም ሞተሪኖ
የምታውቁ ሞተር ማስነሻ ስታርተር የለው አይነሳም ምን ይሰራል የመኪና ለምሳሌ ምንም አንተ አገልግሎት የለው ሲታይ የሚያምር በጣም የሚያማልል የሚያስጨበጭብ ሲገባ ዋናው ነገር የሌለው እግዚአብሔር ዘመናችንንና ቤተክርስቲያናችንን ከዚህ አይነት አገልግሎት ያድን ያምልኮ መልክ ብቻ ይዘን ኃይሉን ሳን ለማመድ ኃይሉ ሳይኖር ኃይሉ የት ነው ያለው እዚቹ እንደው ያነጻጸሩን እንኳን ለመሄድ ብንሞክር ኃይሉ ያለው እውነት ውስጥ ነው ኃይሉ ያለው መንፈስ ውስጥ ነው ኃይሉ ያለው የምርነቱ ውስጥ ነው ያለው የምንለው ነገር የምር የምንለው ከሆነ ኃይል አለው የምንለው ነገር እንደ ቃሉ ከሆነ ኃይል አለው የምንኖረው ኑሮ ባለፈው ሳምንት ተማርነው ከሐሳባችን የጀመረ በአንደበታችን የቀጠለና በተግባራችን የሰለሰ እንደሆነ ኃይል አለው እነዚህ ነገሮች ያልተሳተፉበት ከሆነ ግን ድራማ ነው በጣም ይገርመኛል አንዳንድ ሚዲያዎች ላይ የምታዩአቸው የተውኔት ውድድሮች ምንም ነገር በሌለበት ገጸባህሪ ይሰጣል ማንም ሳይሞትብ ሰው ሞቶብሃል እስቲ እንዴት ሆናለ ሲባል እየተንከባለልክ ታለቅሳለህ ትጮሃለህ ሰውን ታስለቅሳለህ አንድ ጊዜ ዳኛ አስለቀሰች አለች አይደለ መንገድ ላይ ልጅሽን እየጠበቅሽ ልጅሽን መኪና መጥቶ ድንገት ሮጣ ገብታ ሞተች አንቺ እናት ነሽ ሰው ተሰብስቦ እዛ ሲጫጫ አንቺ ፈልገሻ ጣተሽ የሆነ ሰዓት ላይ ስትሄጂ ደምበደሙና ሞታለች እስቲ እንዴት ሆኛለች ተባለች አዳራሽ ውስጥ ነው ውድድር ነው እንደ እብዶነች አቤት እንዴት እንደተወነችው ከዛስ ዳኞቹም አለቀሱ ታዳሚው አለቀሰ የምር ኢማጂኔሽን አመጣችሁ በቃ መንፈሱን ትክክ እንዴት እንደምትሆን በቃ ሁሉም ሰው ልጅ እንዳለ ያህል አለቀሰ ከዛ በኋላ ተረጋጊ ብትባል አልረጋጋም ጭራሽ ማለት በቃ አጨብጨው አጨበጨውላት በቃ ጥሩ ሰርተሻል በቃ ተረጋጊ አላቆም ማለት ልጅም የላትም ያለችው አዳራሹ የተፈጠረ ምንም ነገር የለም ምንም ነገር በሌለበት ይሁን ነገር እንደተፈጠረ ማስመሰል ይሄ ችሎታችን ነው በዚህ ዘመን እናገራለሁ በእግዚአብሔር መንፈስ ሆኜ ይሄ ችሎታችን ነው የዚህ ዘመን ትልቅ ችሎታ የተም ሆነን መድረኳን ችለናታል እናስገርማለን እናስደምማለን እናስለቀሳለን እናሳብዳለን ሰው የለንበትም እኛ ይሄ የተፈጠረ ነገር የለም አንድ ጊዜ እንደዚህ አንድ ወደኛ ዘማሪ ነው የመሰከረኝ ወይ የነገረኝ ስቶሪ ነው የተፈጠረ ነገር ነው እየዘመረ ያለ ስፒከር ኮንታክት ያረግና በዚህም በቀኝም በግራ ያለው ሆነስ ኮንታክት ተፈጠረና አይለኛ ጭስ መንደድ ጀመረ የጭስ ከዛ ክብሬ ሄደ ደመና ሰማያት ተሸፍኗል ብሎ እየዘመረ ያለ ስለነበረ ቀጥታ የሰለሞን ቤተ መቅደስ የተሰራ ጊዜ ካህናቱ ከመዘምራን ጋር ሲዘምሩ የክብር ደመና ቤቱ ሙላ ምሎ ተዛለኛል እና መሰለኝ አለ በቃ ደመና የመጣ መሰለኝና ክብር መጥቷል ክብር መጥቷል ያልኩ መጮ ጀመርኩ በኋላ አላበይ ባጭሩ ሽታ መጣ የስፒከር አንዳንድ ጊዜ ይሄ እንደው እሺ ሌላማ እንዴ ካንዳንድ አካባቢዎች መተን ማናቅ በእኛ ሀገርም አዲስ ነው ተጀምሮ የመድረክ ላይ ለጌት ተብሎ የሚለቀቀ ጭስ አለ ለኬ የሮክ ኤንድ ሮል ኮንሰርት ላይ የተለመደ ነው ባለም በዘፈን ላይ እና ጭስ ይለቀቃል ምናምን ለውበት ተብሎ እና የማያቅ ሰው ነው ልክ በቃ እየዘመረ ያለ አይኑ ሲከፍት ከኋላ መጥቶ ደመና እንደዚህ ጭስ እንትን ሲል በቃ ነዘረኝ አለ በቃ በእግዚአብሔር ራሱ የወረደ መሰለኛል አሁን የጌት ጭስ ነው እንጂ የክብር ደመና አይደለም ማለት እንደምንድነው ይሄንን የምትናገረው ካላችሁ ሞርፎሲንን እያብራራሁ ነው ያለው እዚህ ግብ ላይ ጳውሎስ በአንድ ቃል የጻፈውን ከባድ ኮንሴፕት እየተናገርኩ መልክ አላቸው ዛሬ ቤተክርስቲያናችን መልክ አላት መጋረጃ አላት ጥሩ ወንበር አላት ይሁን የሚያሳም ያደማምቅ ነገር አለን በጣም ብዙ ነገር አለን አለባበስ አለን ኳየር ብዙ ነገር አለን ያም ብቻ አይደለም አሰባበክም አለን አዘማምርም አለን ድምጽም አለን መልኮች ናቸው እነዚህ በሙሉ
የሆነ አንድ ነገር ማስተላለፊያ መንገዶች ናቸው መቼም መድረካችን እንደዚህ ስናሳምር ይሄን እናየው ውበት እንደምንናያቸው እነዚህ ቀለማትና ቅርጻ ቅርጾች እኮ መልእክት አይደሉም ምናልባት መልእክት ካለው ሲምቦሊክ ሜሴጅ ካለው አላቀም ግን ውበት ናቸው ሰው ለመቀበል አትራክት ለማድረግ ደስ ይያለን እንድንከታተል ኦፍ ኮርስ ያስፈልጋል ምግብም እኮ ስንመገብ እንደዚህም ብሎ ያልተቀመመ የማይጣፍጥ ነገር እኮ ኬላው እኮ አሳልፈም ይሄ እኮ ኬላ ነው መላሳችን የማይጣፍጥ ነገር እንዴት ይገባል አንዳንድ ጊዜ እህቶች ምግብ እንደው ካልሞላላቸው ሲሰሩ ጥሩ ካልሞላላቸው እንደሚሉ የተለመደ ነገር አለ እንደምንም ብላ የገባ ያገለግላል ይላሉ የገባማ እንደሚያገለግል በብዙ መልኩ እናውቃለን እንዴት ይግባ በምን በኩል ይግባ ሌላ መግቢያ መንገድ የለውም የሚገባው ይህንን ኬላ አልፎ ነው ኬላውን ደግሞ ማጭበርበር አይቻለም ምግብ ወደ ጨጓራ እንዲደርስ ሌላ ምንስ የለም ምን መግቢያ አቃተው ጉሮሮ እንትን ያለ ሰው በዚህ በኩል በኦፕራሲዮን ይገባ እንደሆነ አላውቅም አስከድም ሌላ መንገድ የለው ምግብ ወደዚህ ይገባበት ይገርማል ምን እናገራውን በዚህ ነው ምን መገበው በዚህ ነው ምን አኝከው እዚህ ነው የመጀመሪያ ዘ ፈርስት ግራይንዲንግ እዚህ ነው የሚጀምር ይገርማል እና ምግብን አጣፍጠን በጣሙ ውስጥ አይደለም መቼም ፕሮቲን ቫይታሚን ምን አገኘው ጣሙ ውስጥ አይደለም ጣሙ የሚያስፈልገው መቀመም የሚያስፈልገው እነዚህ እንትኖች ዘይቶች ምናምን ምናደርገው እነዛ ኮንቴንቶች ሰብስታንቶች ያላቸው ምግቦች በቀላሉ እየጣፈጡን እንጂ ምክንያቱም ምግብ ስንመገብ ሁሌ ለጥቅም ብቻ ሳይሆን መንበላው እንጂ ለማድረግ እንበላለን አላ በቀበይና በሰብ ሰው ይረካል ይላል ምን በላው ነገር በሌላ በኩል ነፍሳችንን ሳቲስፋይ ያረጋል ያስደስታል ሚጣፍጥ ነገር እንበላና እንላለን ደስ የሚል ሙዚቃ እንሰማና እንላለን ደስ የሚል አልጋ ላይ ተይተን እንላለን ኮምፎርት ውበት ቢዩቲ አትራክቲቭነስ ምናምን እነዚህ ከለር ይሄን ሁሉ እናደርጋው በተፈጥሯችን ከእግዚአብሔር ከራሱ የወረስነው ውበትን አድናቂና ውብም ስለሆነን ውበትንም ፈላጊ ስለሆነ ግን ያው እቺ ፍለጋዋ የበዛችው ግን ከዛ ከመነቀል በኋላ ነው ከእግዚአብሔር ህይወት በገነት በኃጢአታችን ምክንያት እንደ ሶኬት ከግድግዳ ስንነቀል ብርሃኑ ጠፋ ውበታችንም ጠፋ